EthioInfo Media የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን። ኑስራት ጀሃን ራፊ በትምርት ቤት ቅጽር ግቢ ውስጥ ነዳጅ ተርከፍክፎባት በእሳት ተቃጥላ እንድትሞት ተደርጋለች። ከሁለት ሳምንት በፊት የትምርት ቤቱ ርዕሰ መምህር ጾታዊ ትንኮሳ አድርሶብኛል ስትል ለፖሊስ አሳውቃ ነበር። ኑስራት ጀሃን የ19 ዓመት ወጣት ነበረች። ባንግላዴሽ ውስጥ በኒ በመትሰኝ አነስተኛ ከተማ ውስጥ የእስልምና ትምርት ቤት ውስጥ ትምርቷን ስትከታተል ቆይታለች። መጋቢት 18 2011 ዓመተ ምህረት የትምርት ቤቱ ርዕሰ መምህር ኑስራትን ወደ ቢሮ ያስጠራታል። ከዚያም ኑስራት እንደምትለው ርዕሰ መምህሩ ባልተገባ ሁኔታ ይነካካት ጀመር። ከዚያም ከቢሮ ሮጣ መለጠች። የባንግላዴሽ ሴቶች ከማህበረሰቡና ከቤተሰቦቻቸው የሚደርስባቸው መገለልና ሐፍረት በመፍራት የሚፈጸምባቸውን ጾታዊ ትንኮሳዎች አይናገሩ። ኑስራት ግን ርዕሰ መምህሩ የፈጸመባትን መናገር ብቻ ሳይሆን በቤተሰቦቿ እርዳታ ጉዳዩን ፖሊስ ጋር ወሰደችው። ፖሊስ ግን ቃሏን ተቀብሎ ጉዳዩን እያጣራ ከለላ ማድረግ ሲገባው ኑስራትን ማብጠልጠል ጀመረ። በእለቱ ተረኛ የነበረው ፖሊስ ኑስራት ቃሏን ስትሰጥ ቪዲዮ እየቀረጻት ነበር። ኑስራት ቃሏን እየሰጠች በፖሊሱ መቀረጿ አላስደሰታትም። በተቀረጸው ቪዲዮ በግልጽ እንደሚታየው ኑስራት በእጇ ፊቷን ለመሸፈን ጥረት ታደርግ ነበር። በተንቀሳቃሽ ምስልም ፖሊሱ የኑስራትን ቅሬታ ይህ ትልቅ ጉዳይ አይደለም እያለ ሲያጣጥል ይሰማል። ይህ ቪዲዮ በማህበራዊ ሚዲያ ላይ በስፋት ተሰራጭቷል። ወደ ፖሊስ ጣቢያው ሄዳ ቃሏን ከሰጠች በኋላ ርዕሰ መምህሩ በቁጥጥር ስር እንዲውል ተደረገ። ይህ ግን ለኑስራት ችግር ፈጠረ። በቡድን የተደራጁ ወንዶች ርዕሰ መምህሩ ከእስር እንዲለቀቅ ሰልፍ ማድረግ ጀመሩ። ተቃውሞ ሰልፉን ያስተባበሩ ከነበሩ መካከል ኑስራት የምትማርበት ትምህርት ቤት ተማሪ የሆኑ ሁለት ወንዶች ይገኙበታል። የአካባቢው ፖለቲከኞችም የተቃውሞ ሰልፍ ተሳታፊ ሆነዋል። በርካቶች ለርዕሰ መምህሩ መታሰር ኑስራትን ተጠያቂ ማድረግ ጀመሩ። ወላጆቿም የልጃቸው ደህንነት ያሰጋቸው ጀመረ። ይህ በእንዲህ እንዳለ ለፖሊስ ቃሏን ከሰጠች ከ11 ቀን በኋላ ኑስራት ማጠቃለያ ፈተና ለመፈተን ወደ ትምህርት ቤት ሄደች። ደህንነቷ ስላሰጋን ትምህርት ቤት ድረስ ይዣት ሄድኩ። ወደ ትምህርት ቤቱ ቅጥር ግቢ ግን እንዳልገባ ተከለከለ ይላል የኑስራት ወንድም መሐሙዱል ሐሰን ኖማን። እንዳልገባ ባይከለክሉ ይኖሮ ይህን መሰል ተግባር በእህቴ ላይ አይፈጽሙም ነበር ሲል ጨምሮ ይናገር። ኑስራት በሰጠችው ቃል መሰረት አንድ የክፍል ጓደኛዋ ጓደኛቸው የተደበደበች እንደሆነ በመንገር ኑስራትን የትምህርት ቤቱ ህንፃ ጣሪያ ላይ ይዛት ትወጣለች። ጣሪያው ላይ የጠበቃት ግን ሴት ለመምሰል አይነ ርግብ የለበሱ አይናቸውን ብቻ የሚያሳይ ሂጃብ 5 የሚሆኑ ወንዶች ነበሩ። ከዚያም ኑስራትም በመክበብ በርዕሰ መምህሩ ላይ ያቀረበችውን ክስ እንድታነሳ ያስፈራሯታል። ኑስራት ግን እንደማታደርገው ትናገራለች። ከዚያም ነዳጅ አርከፍክፈውባት እሳት ለኩሰው አቃጠሏል። የመርማሪ ፖሊሶቹ ኃላፊ ባንድ ኩማር እንዳሉት ተጠርጣሪዎቹ ኑስራት ራሷን ያጠፋች ለማስመሰል አስበው ነበር። ሐሳባቸው ሳይሳካ የቀረው ተጠርጣሪዎቹ ኑስራት ህይወቷ ያለፈ መስሏቸው አካባቢውን ጥለው ከሄዱ በኋላ ኑስራት እስትንፋሷ ሳይወጣ ቃሏን በመስጠቷ ነው። አንደኛው ተጠርጣሪ የኑስራትን ጭንቅላት በእጆቹ ወጥሮ ከመሬት አጣብቆ ይዞ ስለነበርና ጭንቅላቷ ላይ ነዳጅ ስላላፈሰሱ ከአንገቷ በላይ አልተቃጠለችም። በዚህም ህይወቷ ሊቆይ ችሏል ሲሉ የፖሊስ አዛዡ ተናግረዋል። ኑስራት አካባቢው ወደሚገኘው ሆስፒታል ስትወሰድ 80% የሚሆነው የሰውነት ክፍሏ ተቃጥሏል። ጉዳቷ ከሆስፒታሉ የማከም አቅም በላይ በመሆኑ ዋና ከተማ ወደሚገኘው ዳካ የህክምና ኮሌጅ ሆስፒታል ተልካለች። አምቡላንስ ውስጥ ሳለች ህይወቷ ሊተርፍ እንደማይችል የተረዳችው ኑስራት በወንድሟ ስልክ የቪዲዮ መልእክት ቀርጻ አስቀመጠች። በቪዲዮ ላይ አስተማሪው ነካክቶኛል፣ እስትንፋሴ እስኪቋረጥ ድረስ ይህን ወንጀል እፋለማለሁ ስትል ትታያለች።
ጉዳት ካደረሱባት መካከለም የተወሰኑትን ማንነት ይፋ አድርጋለች። ሚያዚያ 1 ላይ ህይወቷ አለፈ። በሺዎች የሚቆጠሩ ሰዎች በትውልድ ከተማዋ የቀብር ስነ ስርዓት ላይ ተገኙ። ፖሊስ እስካሁን 15 ሰዎችን በቁጥጥር ስር አውሏል። ከእነዚህም መካከል 7ቱ ከግድያው ጋር በቀጥታ ግንኙነት አላቸው ተብሏል። ተቃውሞ ሰልፍ ሲያስተባብሩ የነበሩ 2 ወንድ ተማሪዎችም ከታሳሪዎቹ መካከል ይገኙበታል። ለፖሊስ ቃሏን ስትሰጥ ቪዲዮ የቀረጻት ፖሊስም ወደ ሌላ ክፍል ተዛውሯል። የባንግላዴሽ ጠቅላይ ሚኒስትር የኑስራትን ቤተሰቦች አግኝተው ያነጋገሩ ሲሆን በወንጀሉ የተሳተፉ ሰዎች በሙሉ ለፍርድ እንደሚቀርቡ ቃል ገብተውላቸዋል። የኑስራት ሞት በርካቶችን አበሳጭቷል። በባንግላዴሽም መነጋገሪያ ሆኗል። አንዲት ሴት ልጅ እንዲኖረኝ ሁሌ መመኛለሁ። እዚህ ሀገር ውስጥ ሴት ልጅ መውለድ ማለት ለህይወቷ ሁሌ መስጋት ማለት ነው ስትል በፌስቡክ ገጿ ላይ አስፍራለች። በባንግላዴሽ የሴቶች መብት ላይ ትኩረት አድርገው የሚሰሩ የመብት ተሟጋች ቡድኖች እንደሚሉት እንደ አውሮፓውያን አቆጣጠር 2018 ላይ ብቻ 940 ያስገድዶ መድፈር ተመዝግቧል። EthioInfo Media የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, Comment, Share በማድረግ ቤተሰብ ሁኑ። እናመሰግናለን።